ሰላም ጤና ይስጥልን ወደ ኢትላይ ተከታታዮች የዕለቱን ዜናዎች ላችሁ ቀረብ ያለው ኤፍራታዝናነኝ ዜናዎቹን ያዘጋጀላችሁ ጌታቸው ወርቁ ነው አብራችሁን ቆዩ አስቸኳይ የሰብአዊ ድጋፍ ተጠናክሮ ቀጥሏል የማሰባሰቢያ ቀኑም ተራዝሟል ተብሏል በኦሮሚያ አንዳንድ አካባቢዎች በችግር ላይ የሚገኙ ወገኖቻችንን በፍጥነት ለመርዳት የተለያዩ የአስቸኳይ ጊዜ እርዳታዎችን በሀገር ፍቅር ቲያትር እየተካሄደ ያለው ሰብአዊ እንቅስቃሴ እስከ መጪው ማክሰኞ ድረስ ሊራዘም መቻሉ ታውቋል የአዲስ አበባ ከተማ ህዝብ በነቂስ በመውጣት ድጋፉን እየገለጸ በመሆኑ በሳምንቱ መጨረሻ ሊደረጉ የሚችሉ ድጋፎችን ለማሰባሰብ እንዲያስችል ቀነገደቡ ሊራዘም መገደዱ ታውቋል ዛሬ ቅዳሜ ከአዛውንትናት አባቶች ጀምሮ እስከ ታዳጊ ህጻናት ድረስ ለወገኖቻቸው በፍላጎታቸው ድጋፍ ለማድረግ በቦታው መገኘት የቻሉ ሲሆን ከእነዚህም ውስጥ ታዳጊ ህጻን እሩት ከምትለብሳቸው ልብሶች ውስጥ የተወሰኑትን ለወገኖቿ ለማካፈል በቦታው መገኘቷን ለኢትዮ ዘጋቢ ገልጻለች በ በሀያአምስት በጎ ፈቃደኛ አባላት ለጊዜያዊ አስቸኳይ ሰብአዊ ዘመቻ የተቋቋመው የሰብአዊ ድጋፍ ጥምረት ካለፈው ሰኞ ጥቅምት 17 ቀን 2012 ዓ ም ጀምሮ ከህብረተሰቡ የሚደረግለትን ድጋፍ ሲያሰባስብ የቆየ ሲሆን በሀገር ውስጥና በውጭ ያለ ኢትዮጵያ በነቂስ ተሳትፎ በሰጠው ቀና ምላሽ የታሰበውን ግብ በመምታቱ በዚህ በጎ ምግባር ላይ ለተሳተፉ ግለሰቦች ድርጅቶችና ማህበራት እንዲሁም የተለያዩ የማህበረሰብ ክፍሎች በሙሉ የላቀ ምስጋናውን አቅርቧል እስከ 4 ጥቅም 21 ቀን 2012 ዓ. ምህረት ድረስ የተሰበሰቡ ምግቦችና ንብረቶች በበቂ ሁኔታ ወገኖቻችንን ለማገዝ በቂ በመሆኑ እርዳታው ለታቀደው ግብ ለመዋል የማጓጓዝ ስራ በኢትዮጵያ ቀይ መስቀል ማህበር የሎጂስቲክ ድጋፍ መጀመሩ ታውቋል ከጥምረቱ የተገኘው መረጃ እንደሚጠቁመው በቀጣይ አምስት ቀናት ውስጥ ሙሉ ለሙሉ ለወገኖቻችን በማድረስ ሁሉንም መረጃ የምናሳውቅ መሆኑን እንደተጠበቀ ሆኖ ከዛሬ ቅዳሜ ጥቅም 22 ቀን 2012 ዓመተ ምህረት ጀምሮ እስከ ማክሰኞ ጥቅምት 25 ቀን 2012 ዓ.ም ምረት ድረስ በተፈጥሮና ሰው ሰራሽ አደጋ ለተጎዱና አፋጣኝ እርዳታ ለሚሻቸው ወገኖቻችን በቀይ መስቀል በኩል እርዳታዎች እንደሚደርሱ ቀጣይ ልገሳዎችን ለዚህ ተግባር የምናውል መሆናችንን ለማሳወቅ እንወዳለን ብለዋል በዚህም መሰረት ከቀዳሜ ጥቅምት 22 ቀን 2012 ዓ.ም ምረት እስከ ማክሰኞ ጥቅምት 25 ቀን 2012 ዓ.ም ምረት ድረስ በሀገር ፍቅር ቲያትር ቤት ብቻ የሚሰበሰቡ የአስቸኳይ ጊዜ ምግቦችና ቁሳቁሶች በተፈጥሮና ሰው ሰራሽ አደጋ ችግር ላይ ለሚገኙ ወገኖቻችን አስቸኳይ እርዳታ የሚውል መሆኑን እንድትገነዘቡ በታላቅ ትህትና እናሳወቃለን በማለት የሰብዊ ድጋፍ ጥምረት ገልጿል በመሆኑም እስከ መጪው ማክሰኞ ድረስ ሁሌም ፈጥኖ ደራሽ የሆነ ወገናችን በቀጣይ ሶስት ቀናት ለሚኖረን የእርዳታ ማሰባሰብ ተግባር ላይ በንቃት እንዲሳተፍ ጥሪያችንን እያቀረብን በኢትዮጵያ ባህላችን በሰብዊ ስሜቶቻችን ዛሬም ለወገናችን በልገሳዎች ላይ በንቃት እንድንሳተፍ ጥሪ እናቀርባለን ብለዋል ፌዴራላዊ ስርዓቱ የተተገበረበት መንገድ ዜጎችን ለሰብዊ ጥሰት አጋልጧል ተባለ በኢትዮጵያ ላለፈው 25 ዓመታት ፌዴራላዊ የመንግስት ስርዓት የተተገበረበት መንገድ ዜጎችን ለሰብአዊ መብት ጥሰት ተጋላጭ ማድረጉ ተገለጸ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ዜጎችን ለሰብአዊ መብት ጥሰት ተጋላጭ ያደረገው የፌዴራላዊ ስርአቱ የተተገበረበት መንገድ ና የፌዴራል ስርአቱ የመንግስት አወቃቀር አንዱ ችግር ነው ሲሉ ገልጸዋል የፖለቲካ ፓርቲው አወቃቀሩም ሌላኛው ምክንያት ሊሆን እንደሚችል የጠቀሙ ሲሆን በተለይ ማንነት ላይ ትኩረት ተደርጎ መስራቱ ለግጭት ዳርጓል ብለዋል ዶክተር ዳንኤል ኮሚሽነሩ የፖለቲካ ፓርቲዎች አወቃቀር የመንግስት አወቃቀር እና ህገ መንግስታዊ ማዕቀፍን መፈተሽ አለብን የፖለቲካ አወቃቀር ችን በተፈጥሯቸው በአግላይነት ጸባይ ስላላቸው በውጤታቸው ደግሞ ለግጭት ለብጥብጥና ለእርስ በርስ አመፅ የሚጋብዙ ሆነው የሚታዩ ስለሚመስሉ ጉዳዩ ሊመረመር ሊጠናና ሊታይ ይገባዋል ብለዋል የፖለቲካ መሪዎችም በዚህ ጉዳይ የመወያየት መጀመር የሚገባቸው ይመስለኛል በማለት በእኔ እምነት ለሰብዊ መብት ተጋላጭ ያደረገው ራሱ ፌዴራላዊ ስርአቱ ሳይሆን ፌዴራላዊ ስርአቱ መንገድ መንገድና የፌዴራል ስርአቱ የመንግስት አወቃቀር አንዱ ሊሆን ይችላል በማለት አስረድተዋል ፓርቲ ቀሩ በተለየ ማንነት ላይ የዘር ማንነት የብሔር ብሔረሰብ ማንነት የአካባቢ የሃይማኖት ማንነት የተመሰረቱ አደረጃጀቶች ላይ የተመሰረተ ፓርቲ ለግጭት ስለሚዳርግ አብዛኞቹ የአፍሪካ አገሮች እንዲ አይነት የፖለቲካ አደረጃጀት በህጎቻቸው አልፈቀዱም ወይም በግልጽ ከልክለዋል ሲሉም ኮሚሽነሩ አብራርተዋል ኢትዮጵያ ውስጥ እንዲህ አይነት የፖለቲካ አስተዳደር እንዳለ ይታወቃል ታሪካዊ መሰረትና ምክንያት አለውም ብለዋል ዶክተር ዳንኤል እስካሁን የመጣንበት መንገድ ያስገኘ ውጤትና የፈጠሩ ተግዳሮቶች አሉት ከተደረሰበት የፖለቲካ ምዕራፍ አንጻር ሂደቱን መርምሮ ችግሮቹን ያስገኘውን ውጤት በማስመልከት ግልጽ ውይይት ማድረግ እንደሚያስፈልግ አስታውቋል ለሰብአዊ መብት ጥሰት ተጋላጭ ያደረገው የመንግስት አወቃቀር ካለው አወቃቀሩ መፈተሽ ያስፈልጋል ሲሉም ተናግረዋል ይህ ማለት ግን የፌዴራላዊ ስርዓት አስተዳደር ማፍረስ ማለት አይደለም ኢትዮጵያ ካላት ብዝሃነት አንጻር እንደ ኢትዮጵያ በርካታ ብሔር ብሔረሰብ ላላቸው አገራት የፌዴራል አስተዳደር ተገቢ አስተዳደር ነው በማለት አስታውቋል ፌዴራላዊ አወቃቀር ህዝቦች ሰዎች ዜጎች በየአካባቢያቸው የራሳቸውን ጉዳይ በራሳ የሚያስተዳድሩበት መንገድ መሆኑን በመጠቆም ኢትዮጵያ ውስጥ ተግባራዊ የሆነው አስተዳደር ግን በተለይ ከብሔር ብሔረሰብ ማንነት ጋር በጣም የተቆራኘ መሆኑን ነው የተናገሩት በተለያዩ ክልሎችና በክልሎች ውስጥ ባሉ የተለያዩ የማንነት ጥያቄዎችና የድንበርና የወሰን ልዩነት ላይ እጅግ አወዛጋቢ ክርክር የፈጠረ መሆኑን ለሰብአዊ መብት ጥሰት ተጋላጭ ማድረጉንም ዶክተር ዳንኤል አልሸሸጉም በተለይ ከቅርብ ጊዜ ወዲህ የሚታዩ ግጭቶች ከማንነት ጥያቄና ከአካባቢና ከድንበር ጉዳይ ጋር ተያይዞ ይህ የኔ አካባቢ ነው ይህ አካባቢ አንተ አደለም ና ከዚህ ትወጣለ የአንተ ድንበር እዛ ጋር ነው ከሚሉ ጥያቄዎች ጋር የተያያዘ መሆኑን ገልጸዋል አገራችን ውስጥ በየክልሎቹ ብቻ ሳይሆን በየቀበሌዎቹና በየወረዳዎቹ ደረጃ ያለ የማንነትና የአስተዳደር ወሰን የአስተዳደር ወሰን መሆኑን ቀርቶ ልክ ከአጎራባች አገሮች ጋር እንዳለ አይነት የድንበር ወሰን ጋር የሚመሳሰል እየሆነ መጥቷል ብለዋል አሁን የተፈጠሩ ግጭቶችም በተለያዩ አካባቢዎች ያሉ የአስተዳደር ወሰኖችን እንደ ድንበር በመቁጠር ከሌላ አገር ጋር የተፈጠረ ችግር የሚመስል አይነት አዝማሚያ እንደሚታይበት ኮሚሽነሩ ገልጸው የፌዴራል ስርአቱ በሚጠናከር መልኩ የአስተዳደር ወሰኖች ና የማንነት ጥያቄዎች በተገቢው መንገድ ተወያይቶ የፖለቲካ መፍትሄ መፈለግ ይሻላል ሲሉ መምከራቸውን የዘገበው አዲስ ዘመን ነው ኦሮሚያ ክልል የተፈናቀሉ ዜጎችን እንዲያቋቁም የአማራ ክልል ርዕሰ መስተዳደር ጠየቀ በኦሮሚያ ክልል በተፈጠረ ግጭት ምክንያት ከመኖሪያ ቤታቸው የተፈናቀሉ በእምነት ተቋማት ተጠልለው የሚገኙ ዜጎች ክልሉ በአፋጣኝ መልሶ እንዲያቋቁም የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ጠየቁ አቶ ተመስገን ለኢዚያ እንደተናገሩት የአማራ ህዝብ ከክልሉ ውጪ በአብዛኛው የሀገሪቱ አካባቢዎች ከሁሉም ጋር በጋራ መኖር የሚችልና የዜጎችን በነጻነት ተንቀሳቅሶ መስራት የሚደግፍ ነው ያም ሆኖ በተለያዩ ጊዜያትና አካባቢዎች የብሔርና ሃይማኖት መልክ የያዙ ግጭቶች እየተቀሰቀሱ ንጹሐን ዜጎች ሰለባ መሆናቸውን ገልጸዋል ርዕሰ መስተዳደሩ የጸጥታ ኃይል ባለበትና በፖለቲካ ልዩነት ንጹሐን ዜጎች ላይ የተፈጸመው ጥቃት የሚወገዝ ነው ብለዋል ከሰሞኑ በኦሮሚያ ክልል የተለያዩ አካባቢዎች በተቀሰቀሰው ግጭትም ተዋልዶና ተሳስሮ የሚኖር ህዝብ ኢትዮጵያዊ እሴቶችን በመጻረር በንጹሐን ላይ የደረሰውን ጥቃት የክልሉ መንግስት ያወግዘዋል ብለዋል ወደ አገር ልማት ለመስራት የሚገባው ቅድሚያ ዜጎችን ደህንነት ማስጠበቅ ሲቻል መሆኑን ገልጸው መንግስት ህግ የማስከበር አቅሙን መወጣት እንደሚገባው አሳስበዋል በግጭቱ ሁሉም ህዝብ ተጎጂ መሆኑን ገልጸው በፖለቲካ ልዩነት ምክንያት ንጹሐን ዜጎች ላይ ጥቃት መድረስ እንደሌለበትም አስገንዝበዋል የክልሉ መንግስት ከሰሞኑ በደረሰው ጥቃት ጉዳት የደረሰባቸው ዜጎች በአፋጣኝ ማቋቋም እንዳለበት አሳስበል። የአማራ ክልል መንግስት ጉዳት የደረሰባቸው ዜጎች ለማቋቋም ለሚደረገው ተግባር አስፈላጊውን ድጋፍ እንደሚያደርግ አረጋግጠዋል ጥቁር ሽታ መጻፍ ሰኞ ይመረቃል ተባለ በደራሲና ገጣሚ መሐመድ ነስሩ ወይም ሶፎንያስ አቢስ የተጻፈው ጥቁር ሽታ የአጫጭር ልብ ወለዶች መድብል ሰኞ ጥቅም 24 ቀን 2012 ዓመተ ምህረት ከቀኑ በ11 ሰዓት በዋቢ ሸበሌ ሆቴል ይመረቃል በእለቱ አንጋፋ የኪነ ጥበባት ባለሟል የሚሳተፉበት የተለያዩ የኪነ ጥበብ መርሃ ግብር እንደሚከናወን ለማወቅ ተችሏል በመርሃ ግብሩ መሰረት ተባባሪ ፕሮፌሰር ዶክተር ዮናስ ባህረ ጥበብ ጋዜጠኛ ተመስገን ደሳለኝ ደራሲና ገጣሚ እንዳለጌታ ከበደ ደራሲና ገጣሚ ዶክተር በድሉ ዋቅጅራና ደራሲና ጋዜጠኛ አንተነ ግዛው በእለቱ ይገኛሉም ተብሏል በተጨማሪም ገጣሚ ትግስት ማሞ ደራሲ ህይወት እምሻውና ገጣሚ ደምሶ መርሻን ጨምሮ ሌሎች ወጣት የኪነ ጥበብ ሰዎች በእንግድነትና በዝግጅት አቅራቢነት ይታደማሉ በሐዋሳ ዩኒቨርሲቲ የሥነ ጽሑፍ መምህር የሆኑት አቶ ዘመዱ ደምስስ በመጽሐፉ ዙሪያ አጭር ሂሳዊ ደሰሳ ያደርጋሉም ተብሏል ደራሲና ገጣሚ መሐመድ ነስሩ ወይም ሶፎኒያስ አቢስ ከዚህ ቀደም በመዝናኛ ዘርፍ በአዲስ ነገር ጋዜጣ በአዲስ አድማስ ጋዜጣ ሲጽፍ የነበረ ሲሆን በአሁኑ ጊዜ ደግሞ በፍትህ መጽሔት ላይ ልዩ ልዩ ጽሁፎችን ለአንባቢያን በማቅረብ ይታወቃል እቁር ሽታ መጻፍ በማህበራዊ ስነ ልቦናዊ ና ስነ አእምሯዊ ጉዳዮችን ጨምሮ ሌሎች ርዕሰ ጉዳዮችን ያካተተ መጻፍ እንደሆነ ደራሲው አሳውቋል ለዛሬ አዘጋጀንላችሁ ዜና ይሄን ይመስል ነበር መልካም ጊዜ